ሄሎ ሃይ፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቻይኒዝ ቺክን ብሮኮሊ ነው። በጣም አሪፍ፣ በጣም ምርጥ ነው። ትወዱታላችሁ። ሲምፕል ነው። እንዴት እንደሚሰራ ምን ምን እንዳለኝ እገልጻለሁ። 2 ኩባያ ብሮኮሊ አለን። 1 ኩባያ ፍሬሽ ሽንኩርት አለን። 1 የሾርባ ማንኪያ ነጭ ሽንኩርትና 1 የሾርባ ማንኪያ ጅንጅብል አለን። 3 የሾርባ ማንኪያ ሶይ ሶስ አለኝ። 3 የሾርባ ማንኪያ ኦስተር ሶስ አለኝ። 1 ቺክን ብረስት አለኝ እዚህ ጋር በደንብ በቀጭኑ አድርጌ የከተፍኩትኝ ቀጠው እናያለን። እሺ፣ እዚህ ጋር ጅንጅብል አለኝ፣ ኦይስተር አለኝ፣ ሶያ አለኝ፣ ነጭ ሽንኩርት አለኝ፣ ሽንኩርት ፍሬሽ አለኝ፣ ዶሮ አለኝ፣ ብሮኮሊ አለኝ። አሁን ወደ ስራው እንሄዳለን። እሺ፣ ድስት እዳላችሁ ወይም መጥበሻ፣ ከዛ በኋላ ዘይት ተጨምራላችሁ። የበቆሎ ዘይት የተጠቀምኩትኝ 3 የሾርባ ማንኪያ ዘይት ተጠቅም ያለው። ምንድ ነው የምታደርጉት? እሳታችሁን ከፍ አድርጋችሁ ነው የምንጠብሱት። እሳቴ ከፍ ብሏል፣ መጋል አለበት ዘይታችሁ። ጅንጅብላችንን፣ ነጭ ሽንኩርታችንን እንጠብሳለን። እንደዚህ መጠበስ አለበት ነጭ ሽንኩርታችሁና ጅንጅብላችሁ። ከዛ ምን እንጨምራለን? ሽንኩርታችንን እንጠብሳለን ለ4 ለ3 ደቂቃ። ከዛ ቀጣዩን አብረን እንሄዳለን አብረን እናያለን ማለት ነው። እሳታችሁን ከፍ አድርጋችሁ ጥበሱ። እሺ፣ ይኸውላችሁ ሽንኩርቴ እየተጠበሰ እዚህ ጋር ደርሷል። ነጭ ሽንኩርቱ፣ ጅንጅብሉ በደንብ ተጠብሷል። ምን እንጨምራለን? ዶሮ እንጨምራለን። ዶሯችን በቀጫጭኑ ስለከተፍኩትኝ ከፍ አድርጋችሁ እሳታችሁን መጥበስ ነው። በቃ ስትከትፉ እንደዚህ ቀጠንጠን ካደረጋችሁት ሲበስልም ቶሎ ይበስላል። ለ4 ደቂቃ እንጠብሰዋለን። ከዛ ቀጣዩ አብረን እናያለን። እሺ፣ ያው ዶሮ እየተጠበሰ ነው። እሳታችንን ከፍ አድርገን ነው መጥበስ ያለብን። ከዛ ብሮኮሊያችንን እንጨምራለን። የእኔ ብሮኮሊ በጣም ሲበስል አልወድም፣ መካከለኛ ነው። እሱንም ለ4 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እናንተ ከፈልጋችሁ በደንብ መጥበስ ትችላላችሁ። እኔ ጥርስ ያዝ ሲያደርግ ነው የምወደው። ይህን ጠብሳለሁ ለ4 ደቂቃ። እሳታችሁን ከፍ አድርጉ። ቀጣዩን አብረን እናያለን። እሺ ይኸውላችሁ እየተጠበሰ ነው። አሁን ጨው አልጨምርም። የምጨምራቸው ነገሮች ጨው ስላላቸው ጨው አልጨምርም። ምን እጨምራለሁ? ኦስቸር እጨምራለሁ። ከዛ ሶይ እጨምራለሁ። እነዚህ ሁለቱ ጨው ስላለው ጨው አልጨምርም። ከዛ ምን እጨምራለሁ? ጥቁር ቅመም እጨምራለሁ። ውሃ ትንሽ እጨምራለሁ። ከዛ ለ3 ለ4 ደቂቃ እነዚህን በደንብ አድርገን እንጠብሳለን፣ እናዋህዳለን፣ እናበስላቸዋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ እንዴት እንደሚያምር ዋው! በጣም ምርጥ ሆኖ ተጠብሶ ይኸው ብሉኝ ብሉኝ ይላል። በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ የዛሬ ቪዲዮ ቻይኒዝ ቺክን ብሮኮሊ ይህን ይመስል ነበረ። በጣም አሪፍ፣ ሲምፕል፣ ቀላል ነው። በፈለጋችሁት መንገድ መብላት ትችላላችሁ። በሩዝ በፈለጋችሁት መመገብ ትችላላችሁ። የዛሬ ቪዲዮ ነው። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ለዛሬ የነበረ ስሩና ተመገቡ። በጣም አመሰግናቸዋለሁ። በሌላ ስራ እስከምንገናኝ ቻው።